ሰላም ዲዛይነሮች እንዴት ናችሁ? እሺ የዛሬው ቻሌንጅ ላይም እንዳለፉት ዙሮች ሌላ ቦታ ወስጄ ነው መነግራችሁ። ስለዚህ አሁን በቀጥታ ወደ ቦታ ወስዳችኋለሁ ተከታተሉኝ። እሺ ዲዛይነሮች አሁን በብሔራዊ ቲያትር ትገኛላችሁ። ዛሬ በብሔራዊ ቲያትር በሚታየው ሩም ጉዳይ ቲያትር ላይ በመሪ ተዋናይነት ለምትሰራው ረቂቅ ለተባለችው ገጸ ባህሪ እሷን በደንብ በመመልከት ለሷ ተስማሚ የሆነ ልብስ ታዘጋጃላችሁ። ስለዚህ ሙሉ ትኩረታችሁን ረቂቅ ላይ ታረጋላችሁ ማለት ነው። ከዛ ውጪ ለዚህ ቻሌንጅ በጀታችሁን እንደዚሁም ደግሞ ለቻሌንጁ ያላችሁን አጠቃላይ ሰዓት ከቲያትር በኋላ ይነገራችኋል። አሁን ወደ ውስጥ እንገባለን። መጀመሪያ ያው እንወስዳቸው ብሎ ሜንቶራችን ሲነግረን ያው ሁሌ የትሆን ምናምን የሚለው ግምት ይኖራል። ከዛ ግን ብሔራዊ ቲያትር መሆኑን ሲገባል ያው በቃ ወይ ኮስቱም ዲዛይን እንደሆነ ጠርጥሬ ነበር። እና ያው እንደሆነም ያው ፊልም ቲያትሩን አይተን ምናምን መሆኑ ደግሞ የበለጠ አስደሳች አረገው እና ደስ የሚል አረገው እንጂ መጀመሪያ ያው ጠርጥሬ ያለው ቲያትር ቤት ሲኬድ ለምን እንደሄድን ገምቼ ነበር። ቻሌንጁ እዚህ ሰርፕራይዝ ነበር እንደ በፊቱ ማለት ነው። እና እዛ ስንሄድ ቲያትር ቤት ነው የሄድነው እና በጣም ነበር ደስ ያለኝ። እኔ በጣም የወደድኩት ቻሌንጅ ነው የአሁኑ ቻሌንጅ። ያው ሰርፕራይዝ ነበረ። እዛ ስንሄድ ለአንድ ካራክተር ነበር የምንሰራው እና እኔ ቲያትር ደግሞ በጣም ስለምወድ በጣም ነበር ደስ ያለኝ ቻሌንጅ ነበረ። ቻሌንጁ ደስ ይላል። ያው ኮስቲዩም እንድትሰራ ነበር የተመረጥነው እና ወድጄዋለሁ ቻሌንጁን። ግን ያው እንደኔ ካራክተሯ ያው ኖርማል በቃ ዘና ማለት የምትወድ ነፃ የሆነች በቃ የሆነ ተፈላጊ የሆነች አይነት ሴት ናት እና ከዛ በላይ የሆነ ታሪክ ያለው ምናምን አይነት ነገር ቢሆን ደስ ይለኝ ነበር። እንደኔ ቻሌንጁ ጥሩ ይመስለኛል። ሞር እንዲህ ለኮስቱም የሚመች አይነት ካራክተር ቢሆን ብዬ እመኛለሁ። ማለት ለያሰራ የሚችል አይነት ቢሆን ደስ ይለኝ ነበር። ጀስት ለምሳሌ እንደ ህንደኬ ላይ ያለችው እንደ የቃቄ ወርዶስ ላይ አይነት ካራክተር ቢሆን ደስ ይለኛል። ሞር ወጣ ብለህም ትሰራበታለህ። ሂስቶሪካል ስለሆነ ትንሽ ለያሰራ ይችላል። ቻሌንጁ በጣም ደስ ይላል። ማለት እኔ እስካሁን ከነበረው ቻሌንጆች እንደውም በደንብ ተዝናንቼበት ደስተኛ ሆኜ የምሰራው ቻሌንጅ ሆኖ ነው ያገኘሁት። በፍርድ ቤት ለሚያወዛግብሽ ጉዳይ መፍትሄ እንደሚያስገኝልን በማሰብ ነው እንዲገባ ያደረኩት። እማጊዬ፣ እኔ ጉዳይን በህግ እንጂ በሰዎች አማላጅነት መጨረስ አልፈልግም። የእኔ ጌታ ምን ያደርግልኛል? አየ እኔዋ እንደው በቃ ቀና ቀና ሁን ደግ ደግም ብቻ ማሰብ ከቀረ ስንት ጊዜው? በዛሬ ጊዜ እኮ ሰውን ማወቅ ነው የመሰለ ነገር የለም። የትም ቦታ ብትሄጂ እኮ ሰው በሰው ሰው በሰው ሰው በሰው እኮ የጠጀብቸኝ አለመሆን እንደተጠበቀው ነው ማለት ነው። የኔ መቤት አንድ ጊዜ ብቻችንን ትተይ
በዚህ አይነት ማምኑን ብቻችሁን ተውኳችሁ። እንዴት? አመለሽ የኛ ዝብት መቆየት አንቺን ይሄን ያህል የሚያበሳጭሽ ከሆነማ ግቢውን ለቀን ልንወጣልሽ እንችላለን። በእውነት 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 በጣም ጥሩ ሴት ናት። በጣም ማርዬ የናንተ ፍቅር ከሚደፈርስ እኔ ልልቀቅ ማለት ነው? ማርዬ በዚህ ዘመን ማይላል ማይላል ማርዬ በጣም ጥሩ ሰው ነች። በቃ ልቀቁ ደሞዝ ለመቀበላት ዋስ። እኔ አንድ ቀን እየሰራሽ 30 ቀን ደሞዝ እንድትቀበይ ነው ማረግሽ። በእናትህ ይሄድን ያለንተኛ አታታዋጣኝ። ሻምጣልፈት ነው ገንዘብ ሞልቷል ባክሽ። የጠፋው ሰው ነው። ሰው ስንሽ ደሞ እንጃች አይነት ሰው ማለት ነው። ሻምጣ ቁፉን አይ ቁፉን አለ ምን እንደግፊኝ ሲቆም ነው። ወይ ወይ ይሄ አካባቢ ለመስራ ቤት እንደሚቀርበኝ ነግሬያለሁ አይደለ? ገንዘቡን እስክትሰጠኝ ድረስ ለመኖሪያነት የሚሆን ችግር የለም። ከሰርቪስ ክፍሎቹ ቢሆን አንድ ሁለቱን ሰጠኛለህ። አረ ለምን ምን ቦታሽና በአንድ ቀን አዳር 500 ሺህ ብር መሰርሽ ሰርቪስ ትገቢያለሽ? እኔ ሰርቪስ ገብቼ አንቺ ዋናው ቤት ትገቢያ ይሻላል። እሱም ይመቸኛል ይመቸኛል በጣም። ስሚያለሽ ጉሮሮሽ ላይ ሳሪ በቅላል እንጂ ከኔ 5 ሳንቲም አታገኝ። እንግዲህ ሲበጅ የሚጠቅም የቱ ሆነ? መጣች መጣች በቃ ያዙን ሁሉ አርጋ ነኝ በፈጠረሽ ግጠኛ ነኝ። አረ በፈጠረሽ ነኝ በፈጠረሽ ግደለሽ ፕሪዝም ግደለሽ ግደለሽ ያዙን ሁሉ ግደለሽ ከዚህ እንዳትወጪ አደራሽ አደራሽ። ወይ ወይ አንቺ ደግሞ ወዴት ነው? በር ልከፍት? አቤት አቤት። ከመቼ ነው እንደዚህ ፈጣን የሆንሽ? በይ ግቢ እኔ ከፍታለሁ። ግቢ እኔ ከፍታለሁ እኮ ነው የምልሽ። ወይዬ ማርዬ ደጉንም አብረን አሳልፈን አመጣሽ ከጣላችሁበት እትዬ አይታ ገበና እንዳይጋለጥ ብዬ ደብቄ አስቀምጬልህ ነበር። አንተ ግን ምንም ሰው የምትሆን አይደለህ። እኔማ እንደ ሰው አልጠብቅም። ቻሌንጅ አለው ካራክተር ስትሰራ እውነት ይገልጽልኛል ወይ አይገልጽልኝም የሚለው እሱ ትንሽ በቃ እሱ ነው አሳሳቢው ነገር እዛ ላይ። እና እውነት ማለት እንትኗን ይወክልልኛል ወይ የምሰራው የሚለው ያው ለዳኞቹ ትቻለው። ግን እኔ እንዳሰብኩት እየሰራው ነው ይመስላል ብዬ የማስበውን እየሰራው ነው። ካራክተሯ ትንሽ ከተለመደው ትንሽ ወጣ ያለች ናት። ትንሽ የክለብም አይነት ነገር ነው ብቻ የምንሰራው እና የተለያዩ ሲኖች ናቸው ያሉት። ከዛ ውስጥ መርጠን ነው የምንሰራው ለዚህኛው ትዕይንት የሚሆን ብለን ነው እንድንሰራ የተፈለገ። በጣም ምቹ ናት፣ ምክንያቱም ምንም አትገደብም በእሷ እና ማንኛውንም አይነት ልብስ የምትለብስ አይነት ሴት ናት እንደ ካራክተር እና በጣም አሪፍ ናት ለዲዛይን ብዬ አስባለሁ። ካራክተሯ እራሷ ላይ ብንሰራ ያው ሞር የተሻለ ሊሆን ይችላል። ግን የተለያየ ፐርሰን የተለያየ ሞዴሎች ላይ ነው የምትሰራው። ትንሽ ያው ከባድ ነው አደዋል። ግን ዳኞቹ ታሳቢ ያደርጋሉ ብዬ የማስበው ጀስት የቀበጥ አይነት ሉክ ነው ያላት። ወንዶችን ለመሳብ ከትምህርት ቤት ጀምሮ የመሳብ አይነት የመታየት አይነት ፐርሰናሊቲ ነው ያላት እና እዛ ላይ ነው እኔ ዲፔንድ ሆኜ መስራት የፈለግኩትም እየሰራ ያለሁትም።
ሰላም ፍሬ እንዴት ነሽ? ኦኬ ያዘጋጀሽላ ዲዛይን ይታል? እሺ ኦኬ እሺ ይሄኛውን ፓርት ክፍተት መጠቀመሽ ከዛው እጪ እነዚህ ቆንጆ ሆኖ ነው የመጡት ኒቶኗል የተወሰነ ነው ጠርዙ አው የከለር ዲፈረንስ ስላለው እሱ ላይ ጥንቃቄ ማድረግ አለብሽ ሌላው ይሄኛው ፓርት ወደ ውስጥ በተሻለ መጠን ይሶራው ከላይ መደረዙ ትንሽ አበላሽዋል እንደ አንድ ፒስ ይመስላል ይሄን አሁን ውስጥ ብትከቺው ከዚህ ጋር ተያይዟልና እቺን ብቻ ቆርጠን ያወጣናት እቺኛውንም ለየብቻ ባለበት ቆርጠን የሰወርነው ነው እንጂ ይሄኛው ሌላ ፒስ ይሄ ሌላ ፒስ በሁለት በሶስት ፒስ የጨረስነው አይመስልም ገብቶሻል ምክንያቱም እዚህ ጋር ያለው አመጣጥ ይሄም ክፍተት ምናምን ያንን ማምጣት ይችላል እነዚህ ፓርት ላይ ግን ትንሽ ማያያዣዎቹ ላይ ጥንቃቄ ያስፈልጋል ያው ፊቲንግ ላይ ሞር ሞዴሏ ላይ ይመጣል ከ እዚህ ፓርት ላይ ክፍት ነው የሚሆነው ኦኬ ወደ ሳይድ ሰዓት እንትም የተወሰነ እስከ ሂፕ ድረስ አከባቢ ጨር ከቨር አድርጎ ከዛ መልስ አዎ ለምቾት ቁመቱስ ትንሽ ያንዳንዱ ቁመቱን ያስረዘምኩት ያው ካሳጠርኩት ማስረዘም ስለማልችል አንድ ያሳጥሬ እሷ ላይ መሆን ያለበት ቦታ ላይ ልቆርጣውን ያሰብኩት ኦኬ እሺ ይሄኛው ላይን እዚህ ሳይድ ላይ ብቻ ነው የምትጠቀሚ ወይስ ይሄንን ላይን የተጠቀምኩት just እንደ አንድ የተወሰነ ቆዳዋ እንዲታይ ምናምን በዛው አስቤ ነው ግን ቀበቶ ጥቁር ቀበቶ ነገሮች አሉ ኦኬ ዌስት ላይ ሁለቱም ማያያዣው ስኬች ላይ ተገልጿል አንድ ሁለት ወይ ሶስት ምናልባት በተወሰነ መልኩ ስኬቹ ላይ ይሄን ለመጠበቅ እዚህ ጋር የተጠቀምሽው ነገር አለ አዎ እሱ ስለ ያለ እሱን ትቼው ነው ምክንያቱም ይሄኛው በጣም ዲስትራክት ያደርገብኛል ሲገባ ትክክለኛ ውበቱ አይወጣም ሁለቱን ታያይዣለሽ ስለዚህ ሴንተር ላይ ቢልዱ እሱን ይጠብቃል ኦኬ ዚፐሩ ምን ያህል ድረስ ነው የሚሆነው? እታች ድረስ ነበር ያሰብኩት ግን ጨርቁ ባህሪው ስትሬት ስለሚያደርግ ሌላ ኢፌክት ፈጥሮ እንዳያበላሽ የተወሰነ ጨርቁ ድግ ድግ እንዳይ ዌስቱ ድረስ አሁንም እዚ ድረስ ትንሽ ዚፐርሽም ክብደት ያለው ስለሆነ እሱን ብዬ ነው አንድ እዚ ድረስ ደና ሆኖ መጥቷል ይሄ ባይሆን ጥሩ ነው ይሄኛው ያው እንዲ ሲገባ ምናልባት ለጥ ይላል ብዬ አስባለሁ እንደዚሁ ከዛ ያው በፊት ነሷ መሰረት በመትፈልገው መልኩ ፍሮንት ላይ ተጠቀምሽው የዳርታ አማራጭ መጠቀም ትችያለሽ ለፊቲንግ ኦኬ ምንም አይነት እንትን እንዳይኖር ኦኬ ኤክስትራ ፋብሪክ አው ፊት ከፊት ላይ ማድረግ ያርግበታለው ጫቁ ከኋላ ግን አልተጠቀምኩም ስለዚህ ይሄኛው ፓርት የተወሰነ ከተሳበ ፊትድ መምጣት ይችላል አው የመለጠጣቀሙ ነው ያንን የሚወስነው ስለዚህ ይሄን በሱ ማስተካከል ይቻላል ስታያይሽ ጥንቃቄ አድርጊ እዚህ ፓርት ላይ ወፈር ይላል ከዚህ ፓርት ጋር ሲያያዝ ሁለቱ ትንሽ መመጣጠን አለበት ገብተሻል ቤልቱ ቢሸፍነው ከቤልቱ ውጭ ያለውን ፓርት ምንም ኢፌክት ሊኖረው አይገባ ከዛ ውጭ ስሊቪሽን ንጹህ አርገሽ መጨረስ መቻል አለብሽ እዚህ ጋር እንደተቀመጠው በደንብ ፊትድ መሆን አለበት ሌላው ፓርት ጥሩ ነው ከሜንቶር በኋላ በጣም ትንሽ ነገር ነው ይቀርኝ ምክንያቱም ዋና ነገሩ አልቋል የፊቲንግ ነገሮች ፊቲንግ እና ፊኒሺንግ ነው በቃ የሚቀር እንዴና አመድ ሰላም ጥለ እሺ ትንሽ ዘናጭ ነገር አይደል አማላይ በደንብ አይደል አዎ ሶ እንደዛ አይነት ገጽ ባህሪ ላላት እንደ አይነት ጌጦች መጠቀም ትንሽ ማለት ሞር ዲኮራቲቭ ማረጉ አንድ ነገር ሆኖ ሳለ ትንሽ ይሄ ተጠቀምከውን ጌጥ አልወደድኩትም አይ ቲንክ ከልብሱ ጋር ትንሽ ይሄ አውርዶብኛል ለኔ ኖርማሊ አልጨረስኩትም ያው ላሳየ በየ ነው እንጂ ኢፌክቱን ቀርጫ ወጥቼ በዚህ መልኩ ላይ ሆን ይችላል አይ በዚህ ማ በጨረሻ አይሆንም ግን ያው ስቲል ልጅቷ ላይ አይቼ እንደዛ አይነት ኢፌክት ካለ ያልሰፋውትም ለዛ ነው እንጂ ሳልገጣጠሙ ማስፈታት ምናልባት እስቲ ኤውና እያንዳንዱ ከማያያዝ በፊት አው ተነጥሎ እንዳይወጣ ከዛ አንጻር ታሳቢ እንደዚህ ፕሊቶቹ ቆንጆ ሆኖ መጥቷል እዛ ላይ ደግሞ የበለጠ መሆን አለባቸው ምክንያቱም ሞር አሲሜትሪካል ሆኖ ወደ አንድ ሳይድ ብቻ ጣቦ ቢመጣ አንድ ነገር ሊሆን ይችላል ትንሽ ወደ ሴንተርም ጠጋይ ማለት ነገር አለ
ከዛ አንጻር ከፊቲንግ በኋላ ይሄን በደንብ ቼክ ማድረግ ይኖርብሃል። ከዛ ውጪ ባክ ላይ ሄይ ዞራል ሌላው ኖርማል ፊት ዶኑ ነው ማለት ኖርማል ፊት ነው ነው ዚፐር ተመሳሳይ ከለር አላገኛ ዚፐር ገበያ ውስጥ የለም ኦኬ ጨረሻለሁ ስለዚህ ሊቀር ስለሆነ አናታው ብቻ ነው ኖርማል ይሆን ጫፍ ላይ እሱንም ባክ ላይ ያላደረኩት ዚፐሩ አጥታይም ጀስት አው አርሞል ስል ስለሆነ እሱ ይሸፈናል ይሄንን ግን በደንብ ካቨር ማለት ነው ፊት ይሆናል ስፔሻሊ ጫፍ አከባቢ ያለቀ ሲመጣ እሱ ይሸፈናል እሱም በደንብ ካቨር አድርገው ያው እዚ ላይ ፊቲንግ ላይ ተጠንቀቅና ይሄ ኢፌክት አይን ላይ እንዳይረብሽ በደንብ ጥንቃቄ አድርግ ምክንያቱም እንደ አይነት ኢፌክቶች ስትራፕለስ ነገሮችን ላይ ልንጠቀም እንችላለን አንተ ከሌሎች ፓርቶች ጋር አዋሃደ ነው አዲስ ልታረጋው የምትችለው እንጂ ይሄኛውን ብቻውን አዲስ ነው ልንላ አንችልም አዎ ከዛ አንጻር የተወሰነ አዲስ እይታን እንዲፈጥር ሞክር ጥሩ ነው አመሰግናለሁ እንዳልኩ እኔ ሲምፕል ሉክ ሆኖ ግን አትራክቲቭ አይነት ነገር ነው ያሰብኩትና እንደውም ማለት ከተሰጠኝ ሰዓት በጣም ቀድሜ የጀረርኩ ይመስለኛል ነገር ግን ያው ሜንቶር የተደረገው ደሚ ላይ ነው ሶ ሞዴል ላይ ፕሮቭ አድርጌ የተሻለ ማለት ላስተካከል የምችላቸው ነገሮች እንዳሉ ይስማኛል አውትፑት ላይ ሞር ላስተካከላቸው የምችላቸው ነገሮች አሉ ስለዚህ ያ ነገር ነው እንጂ ቀረኝ እንትን ኦልሞስት ጨርሻለሁ ሰላም ፍሬ ሰላም ጠልኝ እንዴት ነሽ አለ ኦኬ ኦ ዲዛይን ሽታል ኦኬ ጎልደኑ ይሄን ፓርት ካቨር አረጋውም ነው ጥቁሩ የተወሰነ እንዲታይ ነው እንትኑም ዲዛይኑም እንዲቆላ ቢሄ ነው ሞር ጥቁሩ ቢሆን ኦኬ ትንሽ ከፍ የሚል አይነት ፎርም ነው ከስቲል ነበር ግን ማድረቂያው አልሆነልኝና ተውኩት እሱ ኦኬ ከውስጥ በትጠቀሚውስ ያን ያህል እንትን አላለው ማድረቂያው ሁለት ነው የጻርቁንና የወረቀት ነው የተጠቀምኩት ያው የተወሰነ ምናልባት ሰሱ ስለሆነ እንዳይሆን ወይ የተወሰነ ቱይሎችን ሸንሽነሽ እዚ ፓርት ላይ ብታስገብ ትንሽ ከፍ ካረገልሽ ይሄን ሜቢ ካሰብሽው ቅርጽ አንጻር ሲዞር ያካል መጣልሽ ብዬ ዝገይቶ ሰነብ ድግ ብሏል ወደ ሳይድ የሄደ ሲመጣ ይሄ በመልኩ ነው እንደዚህ ነው የሚያልፈው ይሄ አው ለጠርዙ ስለወጣ ይሄንን ገና እንትን ልዋለው ሰውራውለው በመልኩ ፌሲንግ ነው መሰራለት በፌሲንግ የትኛውን ፓርት ነው እንዲያወጣልሽ አሰብሽው ወይም ደግሞ የቱ ነው አትራክት አርጎሽ ይሄን ዲዛይን ለማድረግ የተነሳሽው ብዙ ፓርቶች ላይ የተለያዩ ልብሶች ከተውኔቱ ነው ተጋልቻው አው መጀመሪያ የምትገባበት ሲን አለ ከና ለሱ ይሄ ከላይት ጋር ጥፋ ቤት ብዛት እንደዛ ነገር ስለሆነ ላይት ስለሚኖር ከዛ ጋር ይሄ ይሆናል በያሰብኩኝና ይሄ ደግሞ ብቻውን ስራ ስትሄድ ጋውን ብቻ ከላይ ደርባበት ብዙ ልብስ ማውለቅ ሳይጠበቅበት መልበስ ይቻላል ስለዚህ ሁለት አማራጮች ሶስት ነው አክቹአሊ መጨረሻ ላይ ያለውን አልጨረስኩትም ኦኬ ስለዚህ ሶስት አማራጮች ይኖሩታል አጠቃላይ ኦኬሺ ያ የመጀመሪያውን ፓርት ሞር ሊገልጽልሽ ይችላል ከቁመት ማንጻር ይሄኛውን ፓርት ክፍተት አርገሽዋል ጎልደን መጠቀምሽ የተወሰነ እንደ ከለር ያ ያን ሊያወጣው ይችላል እሺ ከሆነ ይሄኛው ፓርት ክፍት ይሆናል ወይስ ምንድነው ያው ደም ስለሆነ ይሄ እንደዚህ ነው የተያዘው አው ይሄ እንደዚህ በቃ ነው የሚያልቀው ከዚህ በታች ነው ጫርቁ ሊኖር የሚችለው ይሄ ይሄኛው ፓርት ክፍት ይሆናል አው ይሄ ክፍት ይሆንና ይሄ ሳይዙ ሲመጣ ሷላይ የተወሰነ ከፍ ይላል የሞዴል ሳይዝ አው ከዚህ ይሄ ስለዚህ ይሄኛው ስፔስ አው ዚፐሩም ስላለቀ ከዛ አንጻር ነው እሺ ቤልቱ ሲነሳ ለብቻውም የሚኖረው ፊቲንግ በደንብ ጠብቂ ምክንያቱም እያንዳንዱ ፒስ ላይ ያው የተለያየ ነገር ቢታይም አው ፊቲንጉ ግን እያንዳንዱ ላይ ጥሩ መምጣት አለበት እሱን ተጠንቀቂ አሁን ጨርሻለሁ የተወሰነ የሚስተካከሉ ነገሮች ናቸው
እንዴት ነህ ስኬል? ሰላም ጥሪ። ያጠናከክ ነው? አዎ። ኦኬ። እየሄድኩኝ ነው። ይሄኛው ፓርት ሌላ ማራጭ አለው እንዴ? ይሄ ፓርት ሌላ ያለው ገበር ላረግብለት አሰብኩኝና የነበረኛው ሄው ጨርቅ ስለነበረ በዛውም በሁለቱም በኩል ቢለበስ ቢቻልበት ብዬ ሁለት አማራጭ ሁለት አማራጭ ነው። ኦኬ። ይሄ ተደራቢ ነው? አብሮ አይሰፋም? አብሮ አይሰፋም። ኦኬ። ስለዚህ ፈልግ ማውለቅ የምትችል ነው። አዎ። ቀሪ ኮላር ይቀራዋል። ኮላር አለች ካባ። ዲዛይን ይታል? ኦኬ። እሺ። ስለዚህ እቺ እንደ ካባ ነው። ኮላር አለቻት ምትወልቅ። ኦኬ። እላዩ ላይ የምታስቀምጠው ነገር አለ? አለ። ጥቁር ድም እንዳይል ጎልደን አይነት ፈርጦች አሉ ጣልጣል ማለት ተጨማሪ። ኦኬ። እሺ። እዚህ ክፍተቱ ላይ ተጨማሪ ነገር ይኖራል? አለ። ጎልደን ፈርጥ አለ። የተወሰነ ለጣፍልክ በዚህ ስኬቹ ላይ ባለው አይነት። ኦኬ። ይሄን መጠበቅ እንዲችል ነው መከለል ባላንስ እንዲያደርግ ነው። አዎ። ካላይ ይችላል እንዴ? ኮላር ምኑ ላይ ነው የምትጠቀመው? ዋናው ላይ ነው ወይስ ዋናው በራሱ ነው የሚያልቀው? በራሱ ነው። ካባው ላይ ነው የሚኖረው? ኦኬ። ካባው ስትወልቅ ሌላው ራሱ በራሱ ያልቃል። ስሊቭም ስለሌለው ልብሱ ልክ ስሊቭም ፓርት ይሄኛው ፓርት ስሊቭንም የተወሰነ እንዲሸፍን። አዎ። የትኛው ፓርት ላይ እንድታረገው ነው ያሰብከው? የትኛው ፓርት ላይ? ማታ ልደቱ ላይ በምትገኝ። ኦኬ። ለዛ ነው ረዘም ያረከው? ረዘም ያረኩት። አዎ። ለኢቪኒንግም እንዲሆን። ኦኬ። እሺ። ከከለር አንፃር ቆንጆ ነው። ያው ይመረጣል። ለኢቪኒንግ ላይ መደረግ ይችላል። ያን ያህል ችግር የለውም። እዚህ ጋር ያለው ኢፌክት ምንድነው? ስለካት እዚህ ጋር ክፍተቱ እዚህ ድረስ ነበርና ይዤው ነው እዚህ ጋር ምን ያህል ፕሮቫ ላይ ካደረኩ በኋላ አሁን ሞዴል ላይ አይተኸው አይቼው ምን ያህል ድረስ ሊያዘው የሚለውን ለማየት ነው። አዎ። በስቷን ከተጠበቀ በኋላ ይሄኛው ፓርት ባለበት ሌላው በደንብ ማሰብ ያለበት ሞር እየተንቀሳቀሰችም ነው የምትሰራበት ሐሳብ ይገብቷል። አንድ ሳይድ አይደለም። ስለዚህ እንዲህ ክፍት የሆኑ ነገሮች በእንቅስቃሴ ሰዓት ካለበት ክፍተት እንዳይጨምር ነው ጥንቃቄ ማድረግ ያለብን። አሱ ላይ ለዛም ብዬ ነው እቺን ለመቀነስ። አዎ። ሞር ይሄኛው ፓርት የበለጠ ኢንፈሳይዝ እንዲያደርግ እንዲስብ ታሳቢ አድርገህ እዚህ ፓርት ላይ ከፍተህዋል። ያም ሆኖ ግን ያው እንቅስቃሴም ታሳቢ ይደረጋል። እሱን ታሳቢ አድርገህ ምናልባት ይሄኛው ክፍተት የሚኖር ከሆነ ለመያዝ ይኖር ባላው ሞዴል ላይ የተወሰነ ሳይዝ ይጨምራል። ሞዴል ያዝ ታደርገዋለች ያን ያህል ይሄኛውን ፓርት ከዛ አንፃር ነው ስለዋለን። አሁን ደሚ ላይ ስለሆነ በጣም ከደሚያው ጋር ልዩነት አለ። ፊቲንግን ከዛ አንፃር ነው ያለው። ኦኬ። እዚህ ጋር ቅድ ይኖራል። ቅድ ይኖራል አሁን በግራ በኩል። ኦኬ። አንድ ሳይድ ላይ ማለት ነው። ቅድ ይኖራል። ኦኬ። እሺ። ስለዚህ ክፍተቱ ሲኖር በመትራመድ ሰዓት የባኩ ፓርት ወጥ እንዲሆን ነው። እሺ። እነዚህ ላይኖች ጥሩ መጥተዋል። ያ ጥሩ ነው። ምናልባት አው እዛ ላይ ካለበስክ በኋላ ዳርቶቹ ምን ያህል ይዘውልሃል ፊቲንግ እሱ ትልቁ ስራ ይሆናል። ይሄ ሁለት አማራጭ ስላለው አንድ ቆንጆ ነገር ነው። ኦኬ። ከኋላ ዚፕ ነው የምትጠቀመው? ዚፕ ነው የምትጠቀመው። ማድረቂያ ስላረክበት ያው ሊለጠጥ አይችልም። ሊለጠጥ አይችልም። ከዚህ በላይ ይሄ ነው ትንሽ የመሳብ እድል ያለው። ምን ያህል ድረስ ነው ዚፐሩ የምትጨርሰው? እዚህ ድረስ ነው። የተወሰነ ትንሽ ነው ሂፑ ላይ። ኦኬ። ኦኬ። ሌላው ደህና ነው። አሁን በቃ ጨርሻለሁ። ፊኒሺንግ ስራ ነው እየሰራ ያለሁት። ትንሽ እላዩ ላይ ማስገባቸው ፈርጦች ምናምን ስላሉ አንድ ሜድ ምናምን እነሱ ነገሮች ናቸው የቀሩ። ጨርሻለሁ። ሰላም ሜቲ። ሰላም። እንዴት ነሽ? ሱራሽን ጨርሰሽ ነው ወይስ? አይ አላለቀም። ኦኬ። ብዙ ነገሮች አሉት። እስቲ ዲዛይንሽ። ኦኬ። ስፔሻሊ እዚህ ላይ ያለው ፓርቲ መስለኛላ ብዙ የሚቀረው። እኔ እንዴት እንደማስገባው ገና አላሰብኩም። ኦኬ። እዚሁ ላይ። ኦኬ። ከዛ ውጭ ያለው ያው ዋናው አልቋል። አዎ። እሺ። ይሄኛው ፓርት እንደዚሁ ክፍት እንዲሆን ነው ወይስ አማራጭ አለው? እንደዚህ ነበር። ምክንያቱም እዚህ ድረስ ሲሆን አንድ እንትን አለው እንዲህ ነበር። እንደዚህ ሲሆን ኦኬ። በዚህ መልኩ ግን ከሻል እዚህ ስልስላ ላይ በቃ እንዲህ ቢወድቅ ኦኬ ብዬ ነው። ኦኬ። ሜቢ ሌላ ማያያዣ አማራጭ አላሰብሽም? ያው ባለበት ከተው መሳብ እድል አለው። እንደዚህም ቆንጆ ሉክ አለው። ይሄም ደግሞ ስትሬስ ስለሆነ እንደዚህ ሞኖ ፊትድ ሆኖ አንድ አማራጭ ሊኖረው ይችላል።
ሜቢ ሁለት አማራጭ ምናልባት ሁለት አማራጭ ካሰብሽ እንደዚህ አሁን አያይዘ ነው ክፍትም ሊሆን ይችላል አዎ በሁለቱም የተለያየ እንትን አለው አዎ ፊቲንግ ደና ነው ቆሃላ እሺ ባክ ላይ ምንድነው የሚሆነው አለ በመልኩ ነው ይሄኛው ነገር ነው ያው ማረገው በዚፕ ነው ያሰብኩት ስካሁን ግን ስትሬች ስለሆነ እንደዚህ እንዲመጣ ማስበይ ነበር ግን ጫርቁ እንደሱ በቀላሉ መግባት የሚችል ከሆነ ምናልባት ኔኩ ጠባብ አይደል አዎ ኔኩ ጠባብ ስለሆነ እሱ ማያስገባት ከሆነ ግዴታ ዚፐሩ መጠቀም ያስፈልጋል ግን ኔኩ ማያስገባ ከሆነ ሌላው ፓርት ላይ አስቸጋሪ ላይሆን ይችላል ስትሬችም ስለማያረግ ማለት ነው እንደዛ ከሆነ ባለበት ማለቅ ይችላል ካልሆነ ግን ያው በቀላሉ ለመልበስ የማይመቻት ከሆነ ያው ዚፐሩ ነው ያለው አማራጭ እኔ ተወሰነ ጥንቃቄ ፈልጋለሁ የተሳበ ስለሚሄድ ዚፐሩ ላይ ትንሽ እንደዚህ ያለ አዎ እንዳይመጣ አዎ ዚፐሩ ላይ ቀጥቀጥ ማለት ነገር አዎ እሱን ፓርት ከኋላ ጥንቃቄ ማድረግ አለብሽ ያው በዋናነት ይሄኛው የበለጠ ሉኩን ይቀይረዋል ብዬ አስባለሁ ስለዚህ ቆርጮ ነው እግር ነበረው ከታች ኦኬ ሙሉ ነበር ሙሉ ነበር እሺ ወደዚህ ሐሳብ ለምመጣሽ ማለት አው ብዙ ድፍንፍን እንዳትል ብዬ እንትን ቆረጥኩት ግን አሁን ፕሮቫስ አረክ ደግሞ ሳስበው ቢ እንትን ቢል ይሄን ስታስገቢ ሞር ሙሉ ሲሆን ይሄዳል በያሰብኩኝ እና በመልኩ ሙሉ ለማስገባት ሐሳብሽ ያው ቀድ ኖሮት ግን ድፍን ነው እስከ ግር ሜቢ አይ ስቲቹ አንዳንድ ወጥ አርገን ስቲች እናረጋለን አይደል ስቲቹ የሆነ ፈንክሽናል አው ወደዛም እንዳይመስል አለ አይደል አው እሱ ፓርት ላይ ትንሽ ጥንቃቄ አርጊ ስትቀጥይ ማለት ነው አው ቀድ ማስገባበት እሱን እሱ ፓርት ላይ ክፍተት ይኖራል ክፍተት ካለ እንደ አንድ እንትን ይሆናል ያው ፐርፐዝሊ ከተጠቀም ነው ያን ያህል ስቲቹ ያስታውቅም እሱ አንድ አማራጭ ነው ስለዚህ ሄን በደንብ እሱ ላይ ትልቅ ጥንቃቄ አርጊ ምክንያቱም ሞር ጎልቶም ስለሚወጣ ይበልጥ የሚቀየረው እሱ ነው እዛ ላይ አው ያ አሁን ወደ ስፖርት ሉክ ሄደብ ስፖርት ቁምጣ ሳርገው የተወሰነ አላሰብ ቁምጣም ሆነ ሜቢ ይሄኛው ከቀየረው ብዬ ነው አው ወጣሁን ታይቱ ብቻ ከሆነ ወደዛ ሄዳል ትንሽ አው እሱ ላይ ስሪ ጥሩ ነው እሺ አሁን ፕሮቫ አድርጌ ያለው የተወሰኑ በቃ ፊኒሺንግ ይሄ ገመድ አለውና ልብሴ እሱን እንዴት እንደማገባባው እያሰብኩ ነው እንጂ ሉኩ ኦልሞስት አልቋል። እንዳረዳድህ ነው አንዳንዴ ማለት እንደዚህ ከሰው ፐርሶናሊቲ ጋር የሚሄድ ልብስ ብለካስበ ከምትሰራውና ሌላ ሰው እሷን የሚያይበት አንግል የተለየ ሊሆን ይችላልና እኔ እንደ ካራክተር ባህሪዋን አስቤ ለዛ ይሆናል ብዬ ነው የሰራሁትኝና እንደዛ ይረዱልኛል ብዬ ተስፋ አደርጋለሁ። ያው እንግዲህ ያው እይታ ይለያያል ብዙ ጊዜ የሚያስቸግረው ነው እሱ ነውና እንዲህ ነው የሚያውት ብዬ መወሰን አልችልም ሜዳኞቹን ሁኔታ እኔ ባየሁት መልኩ ቢያዩልኝ ያሰብኩበትም በዚህኛው ካራክተሩ ብትለብሰው ብዬ ነው የሰራሁት አንዱን ካራክተር ወስጄ ነውና ለዛ ይመጥናል ብዬ ያስባለሁ የሰራሁት ስራ በእጥለያ አዲስ ነገር ባይኖረው ግን እሷ ለብሳ ከተጫወተችው በዚህ መልኩ ደግሞ በኔ እይታ እንደዚህ ባደርጋት ብዬ ይሄን ልብስ አዘጋጅቻለሁ ያን እንደማይተውት ከካራክተሯ ጋር ያላብሱት እና እነሱም ያቢቀበሉት የኔ ምኞት ነው እንዲያውታል ማለት ግን አሁን ላይ አልችልም ስጋት ያው ሁሌ ዳኞች የሚያስቡት ነገር ያሳስብሃል ግን ያው ምንም ማረቀጫ በጣም ስጋት አለኝ ወይ በጣም ጥሩ ትባላለህ ብዙ ጊዜ እንደዚህ አይነት እንትኖች ለተወዳዳሪም ይከብዳሉ ለዳኛም ይከብዳሉ ይያስባሉ ማለት ዳኞች በጣም ሊሚትድ ሆነው ከዳኞች ከጨዋታው ውጪ ልትሆን ትችላለህ አንተ በተረዳው አንግል ደግሞ የሚረዱት ከሆነ የተሻልከው አንተ ልትሆን ትችላለህ